የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የአላህን ባሮች አታስቸግሩ፣ አታነውሯቸው፣ ነውራቸውንም አትከታተሉ። የሙስሊም ወንድሙን ነውር የሚከታተል ሰው አላህ ስብሓንሁ ወተዓላ ነውሩን ይከታተለዋል። አላህ ስብሓንሁ ወተዓላ ነውሩን የተከታተለው ሰው በቤቱ ውስጥም እያለም ቢሆን ያዋርደዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ወዳጆቼ ሆይ ንጉሥ ሆናችሁ ለመኖር ከፈለጋችሁ በራሳችሁ ግዛት ውስጥ ብቻ ኑሩ። ስለ ግዛታችሁ ተጨነቁ። ስለ ሰዎች አታውሩ። ሰዎችን አታስቸግሩ፣ አታነውሩ። አላህ ይቀበለን።